አብረን የምንማረው ስለ ሜተድ ኦፍ ዴታ ፕሬዘንቴሽን ነው ስለዚህ ኤም ቪዲዮ እስከ መጨረሻ ተከታተሉ ኦኬ በስታቲስቲክስ ሜተድ ኦፍ ዴታ ፕሬዘንቴሽን እንላለን ኦኬ ስለዚህ ዴታ ካገኘን በኋላ ዴታችን እንዴት ፕሬዘንት ማድረግ ይቻላል ኦኬ how to present our data የምለው ቶፒክ ነው ስለዚህ ከዚህ በፊት ብዙ አይነት ቶፒኮች ላይ ሌክቸር ሰጥቻለሁ እሱ ያለፋችሁ ልጆች ወደ ኋላ ተመልሳችሁ ያንን ቪዲዮ መመልከት ትችላላችሁ ማለት ነው ኦኬ ስለዚህ ዴታ ማለት ምንድነው ኦኬ ስለዚህ አሁን ሜተድ ኦፍ ዴታ ፕሬዘንቴሽን የምናወራ ከሆነ መጀመሪያ ማወቅ አለብን ዴታ ራሱ ምንድነው ስለዚህ ዴታ ምንለው ምንድነው ብዙ ጊዜ data in raw form are usually not easy to use for decision making okay ስለዚህ mainly statistics የሚያስፈልግበት ዋናው ነጥብ ምንድነው ብዙ ጊዜ ዴታ raw data ነው የሚቀርብን ያን raw data ደግሞ ለዲሲዥን ሜኪንግ መጠቀም አንችልም ኦኬ ስለዚህ ያንን ዴታ ምን ማድረግ አለብን በሳይንቲፊካል ዌይ ፕሬዘንት ማድረግ አለብን ማለት ነው ኦኬ ስለዚህ data can be presented using በቴብል ፕሬዘንት ማድረግ እንችላለን ማለት ነው ኦኬ ስለዚህ ዴታችን በቴብል ፕሬዘንት እናረግ ምንድነው ኢንፎርሜሽን እናገኛለን ማለት ነው ኦኬ ስለዚህ ሳይንቲፊካል ዌይ አንዱ ካውንት በመጠቀም ፐርሰንቴጅ በመጠቀም በቴብል አድርገን ያንን ሮ ዴታ ፕሬዘንት ማድረግ ይቻላል ማለት ነው ኦኬ ሌላኛው ደግሞ ዴታ ፕሬዘንት የምናደርግበት ዌይ ቻርት ነው ቻርት በመጠቀም ላይክ ባር ቻርት ሲምፕል ባር ቻርት አለ ክላስተር ደምባለ ስታግድ ወይ ደግሞ ፓይ ቻርት ስለዚህ ባር ቻርቶችን እነዚህ አይነት ቻርቶችን በመጠቀም ምን ማድረግ ይቻላል ዴታችን ፕሬዘንት ማድረግ ይቻላል ማለት ነው ሌላኛው ሶስተኛ ዳታችን ፕሬዘንት ማድረግ የሚያስችለን ደግሞ ግራፍ ነው ሌላ ኦኬ ስለዚህ እነዚህን ሂስቶግራም ፍሪኩዌንሲ ፖሊጎን ላይን ፕሎት ስቲም ኤንድ ሊፍ ፕሎት እነዚህን በመጠቀም ዴታችን በግራፍ ፕሬዘንት ማድረግ ይቻላል ማለት ነው ኦኬ ስለዚህ እነዚህ የዴታችን ፕሬዘንት ለማድረግ የምንጠቀማቸው ሜተዶች ናቸው ማለት ነው ኦኬ ስለዚህ ዴታችን ደግሞ ሞር ፕሬዘንት ካደረግን ወይ ደግሞ ቪዥዋላይዝ ካደረግን በኋላ በተጨማሪ ደግሞ ሌሎች ስታቲስቲካል ኳንቲቲዎች አሉ ማለት ነው ኦኬ ስለዚህ ለምሳሌ ሚን ኦኬ ስለ አንድ ሮ ዴታ ኦን አቨሬጁን ማወቅ ካስፈለገን ሚን ካልኩሌት ማድረግ ይቻላል ይሄ ሬንጅ ደግሞ ዲቪዬሽኑን ማክሲማሙና ሚኒማሙ እንዴት ዲቬት ያደርጋል ሬንጁ ኦኬ ስለዚህ ስታንዳርድ ዲቪዬሽን ያንዳንዱ ኦብዘርቬሽን ከአማካይ ወይ ደግሞ ከአቨሬጁ በምን ያክል ርቃል የሚለውን ስታንዳርድ ዲቪዬሽን በመጠቀም እነዚህን ስታቲስቲካል ኳንቲቲዎችን ዴታችን ዲስክራይብ ያደርጋሉ ማለት በተጨማሪ ግን እነዚህ ሲንግል ቫልዩ ናቸው ኦኬ ስለዚህ እነዚህ ደግሞ በግራፍ በቻርት በቴብል ሞር ዲስፕሌይ ሁሉን ዴታውን ዲስፕሌይ በማድረግ ሰማራይዝ አድርገን የምናቀርብበት ወይ ነው ማለት ነው ኦኬ ስለዚህ type of diagram or graph to use depend on variable being summarized ነው ማለት ነው ኦኬ ስለዚህ የዲያግራም አይነት ወይ ደግሞ የግራፍ አይነት ስንጠቀም ምንድነው ቫሪያብሉ ላይ ነው ዲፔንድ የሚያደርገው ማለት ነው ኦኬ ስለዚህ ቫሪያብሎች ደግሞ የተለያየ አይነት ቫሪያብሎች አሉ ኦኬ ስለዚህ ኮንቲኒየስ አለ ካቴጎሪካል አለ ኦኬ ስለዚህ based on that ምንድነው የትኛው አይነት ዲያግራም እንጠቀማለን የትኛው አይነት ግራፍ እንጠቀማለን የሚለው በዛው የሚወሰን ይሆናል ማለት ነው ስለዚህ numerical data ደግሞ describing numerical data with single value ከሆነ ደግሞ ምንድነው measure of central tendency እና measure of variation አሉ ማለት ነው ኦኬ ስለዚህ measure of central tendency ፎከስ የሚያደርገው የዴታችን ሴንተር ለማወቅ ነው measure of variation ደግሞ ፎከስ የሚያደርገው ኦብዘርቬሽኖቹ መካከል ያለው ዲፈረንስ እንዴት ነው የሚለው ነው ኦኬ እንዴት ነው ዲስትሪቢዩት የሚደረግ የሚለው ለማወቅ measure of variation እንጠቀማለን ማለት ነው ስለዚህ under measure of central tendency በዋናነት arithmetic mean ነው ብዙ ጊዜ የምንጠቀመው ወይ ደግሞ ኖርማሊ ሚን ማለት ይቻላል ስለዚህ ሚን በመጠቀም ሚን ደግሞ ካልኩሌት እናደርግ x bar ነው ዲኖት የምናደርገው which is equals to summation of እያንዳንዱ ኦብዘርቬሽን ሳም እናደርጋለን summation of let's say xi ከሆነ xi over total number of observationችን በዚህ ፎርሙላ በመጠቀም ሚኑን ካልኩሌት እናደርጋለን ኦኬ ስለዚህ ሚን በዚህ መልኩ ካልኩሌት ማድረግ ይቻላል ሌላ ደግሞ ሚዲያን ነው ስለዚህ ኤም ሚዲያንም ደግሞ ሲንግል ቫልዩ ነው የሚሰጠን ኦኬ ስለዚህ ይሄን ዴታችን ሰማራይዝ ለማድረግ below 50% እና above 50% ያለው ወይ ደግሞ on average ያለው
የሴንተሩ የሚዲያን የዴታችን ሚዲያን ለማወቅ ሚዲያን እንጠቀማለን። ሚዲያን ደግሞ ስንጠቀም ሁለት አይነት አለ። ኤናችን ወይ ደግሞ ነምበር ኦፍ ኦብዘርቬሽናችን ኦድ ሲሆንና ኢቭን ሲሆን ኦኬ። ስለዚህ ኤንን ሞር ዲፕሊ ፕሪቪየስሊ ቪዲዮ ሰርቻለሁ፣ እሱን መመልከት ትችላላችሁ። ሌላኛው ደግሞ ሞድ ነው ኦኬ። ስለዚህ ይሄ ደግሞ ምንድነው ሲንግል ቫልዩ ነው የሚሰጠን ወይ ደግሞ አንድ ዴታ እንደ ዴታው አይነት ሞር ዳን ዋን የሆነ ሞድ ሊኖር ይችላል። ስለዚህ አንድ ለምሳሌ ነምበር ኦፍ ፍሪኩዌንሲ ኦፍ ኦብዘርቬሽን ኦኬ የትኛው ነው ተደጋግሞ የተገኘ የምለውን በሞድ ነው የምንለየው ማለት ነው ኦኬ። ስለዚህ ሞስት ፍሪኩዌንትሊ ኢን ኦብዘርቬሽን ሞድ ሊሆን ይችላል። ስለዚህ ሞድ ደግሞ ዩኒ ሞዳል ባይ ሞዳል እያለ ይቀጥላል ማለት ነው ኦኬ። ስለዚህ በሞድ የምናገኘው ቫልዩ ግሬተር ዛን ዋን ሊሆን ይችላል ማለት ነው። ወደ ሜጀር ኦፍ ቫሪዬሽን ስንመጣ ደግሞ ይሄ በዋናነት ላይ ያለው ሬንጅ ነው። ሬንጅ ለማግኘት ደግሞ ማክሲማም ቫልዩ ኢን ኦብዘርቬሽን ማይነስ ሚኒማም ቫልዩ ኦኬ። ስለዚህ በዚህ ሬንጅ እናገኛለን ማለት ነው ኦኬ። ስለዚህ የዴታችን ሬንጅ ምን ይመስላል የሚለው ነው ማለት ነው ኦኬ። ስለዚህ ከማክሲማም ኢን ኦብዘርቬሽን ያለውና ከሚኒማሙ ስንቀንሰው የምናገኘው ቫልዩ ምንድነው የዴታችን መካከል ያለው ዲፈረንስ ነው የሚያሳየን ማለት ነው። ሌላኛው ደግሞ ኢንተርኳርታይል ሬንጅ ነው ኦኬ። ይሄም ደግሞ in the unit of mean ምን እናደርጋለን ቫሪዬሽኑን ኳንቲፋይ ያደርግልናል ማለት ነው ኦኬ። ስለዚህ ሌላኛው ደግሞ ቫሪያንስ ነው። ላይክዋይዝ ይሄም ደግሞ ከእያንዳንዱ ኦብዘርቬሽን ከአማካዩ ኢን ስኩዌር ዲስታንስ ዩኒት በምን ያክል ይርቃሉ ማለት ነው ኦኬ። ስለዚህ ስታንዳርድ ዲቪዬሽኑን ደግሞ ምንድነው በስታንዳርድ በኦሪጂናል ዩኒት ነው ኦኬ። እያንዳንዱ ኦብዘርቬሽን ከአማካዩ ምርቅበት ምሰጠን ማለት ነው ኦኬ። ስለዚህ ሌላኛው ደግሞ ኮኤፊሺየንት ኦፍ ቫሪዬሽን ነው ኦኬ። ስለዚህ ይሄን ኮኤፊሺየንት ኦፍ ቫሪዬሽንም ደግሞ በፐርሰንት ምን ያክል ቫሪዬሽን እንዳለው ስለዚህ ዲቪዬሽን ፍሮም ዘ ሚን ማለት ነው ኦኬ። ኢን ስታንዳርድ ዲቪዬሽን ኢን ስታንዳርድ ዲቪዬሽን ዩኒት ማለት ነው ኦኬ። ስለዚህ ይሄ ምሰጠን ፐርሰንቴጅ ነው ማለት ነው ኦኬ። ዩኒት ሌስ ነው። ስለዚህ በስታንዳርድ ዲቪዬሽን ዩኒት ነው ማለት ነው የሚሰጠን። ስለዚህ እያንዳንዱ ቫልዩ ከአማካዩ በምን ያክል ይርቃል የሚለው ስንል በምንድነው በስታንዳርድ ዲቪዬሽን ዩኒት ነው ማለት ነው ኦኬ። ስለዚህ ይሄንን ይመስላል ማለት ነው። ስለዚህ ከዛሬ ቶፒካችን የተወሰነ ነገር እንደተማራችሁ ተስፋ አደርጋለሁ። ስለዚህ ይሄን ቪዲዮ ከወደዳችሁ ይሄን ቪዲዮ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰቡን ሁሉ አመሰግናለሁ።